የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩ መረጃዎችን በዝርዝር ይዘንላችሁ ቀርበናል። ሰብስክራይብ በማድረግ የደውል ምልክቱን በመጫን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ዳፋው ለዓለም ሕዝብ የተረፈው የሩሲያና ዩክሬን ጦርነት በምዕራባውያን አቀጣጣይነት ብሶበት ቀጥሏል። ፕሬዚደንት ቭላዲሚር ፑቲን አሸናፊነታቸውን ለማወጅ ተዘጋጅተዋል። የሩሲያ ኃይሎች ግዳጃቸውን ለማጠናቀቅ ተቃርበዋል። የዩክሬን መተማመኛ የነበሩ መሰረተ ልማቶችና ከፍተኛ ተቋማት መውደማቸውን ቀጥለዋል። ፕሬዚደንት ቮልዲሚር ዘለንስኪ ለአሜሪካና ለተባባሪዎቿ በድጋሚ የድረሱልን ጥሪ አሰምተዋል። የሩሲያ ተወዳዳሪ የላቸውም የተባሉ ተዋጊ ጀቶችና ሃይፐርሶኒክ ሚሳይሎች የዩክሬን ከተሞች ትላልቅ ሕንፃዎችን የአመድ ክምር እያደረጉ ይገኛል። ዩክሬን በአሁኑ ጊዜ ታዋቂ በሆኑት በምዕራባውያን መሳሪያዎች ሂማርስና ኤም 270 ሮኬቶች በመጠቀም ከሩሲያ ጋር በጦር ግንባር እየተፋለመች ትገኛለች ተብሏል። ሩሲያ ከያዘችው የዩክሬን የኒውክሌር ማመንጫ ጣቢያ ላይ የጦር መሳሪያ በመጫን ላይ ናት በማለት ዩክሬን አስታውቃለች። አውሮፓ ሕብረት በሩሲያ ላይ የጣለው ከባድ ማዕቀብ እስከ ጥር 2023 ማራዘሙን አስታውቋል። በዚህ የዜና ክፍለ ጊዜ በሩሲያና ዩክሬን ጦርነት ዙሪያ የወጡ አሁናዊ መረጃዎችን በዝርዝር የምትሰሙ ይሆናል። በዛሬው ዕለትም የሩሲያ ጦር ቁልፍ በተባሉ በዩክሬን ወታደራዊ ማዕከላት ላይ ጥቃት ሰንዝሯል። የሩሲያ ክሩዝ ሚሳይሎች በዲምፕሮ ላይ ዘንበዋል። ቢያንስ 3 ሰዎች ሞተዋል፣ 15 ሰዎች ደግሞ ቆስለዋል። በሩሲያ ስትራቴጂክ ቦምብ ጣይ አውሮፕላኖች የተተኮሰው የክሩዝ ሚሳይል አንዲት የደቡብ ምስራቅ ዩክሬን ከተማ በመምታት ከፍተኛ ጉዳት አድርሰዋል። በጥቃቱ ቢያንስ 3 ሰዎች ተገድለዋል፣ 15 ሰዎች ደግሞ ቆስለዋል ሲል የዩክሬን ወታደራዊ ባለስልጣናት ተናግረዋል። የሩሲያ ወታደራዊ ዘመቻ በዩክሬን ምስራቅ በሚገኘው ዶንባስ ላይ ሲያተኩር ቆይተዋል። አሁንም አምስተኛ ወሩን ለመያዝ በተቃረበው ጦርነት ሩሲያ ጥቃቷን አጠናክራ ቀጥላለች። የዩክሬን አየር በካስፒያን ባህር ላይ ከ95 ኤምኤስ ስትራቴጂክ ቦምብ ጣይ አውሮፕላኖች የተተኮሱ በርካታ የኬ-101 የክሩዝ ሚሳይሎች በዲምፕሮ ወንዝ ላይ በምትገኘው በድምፕሮ ዋና ከተማ ከምሽቱ 10 ሰዓት ገደማ አንድ ፋብሪካን እንደመቱ ተናግረዋል። የተተኮሱት 4 ሚሳይሎች ደግሞ በዩክሬን ጸረ ሚሳይል በቁጥጥር ስር እንደዋሉም ገልጸዋል። የክልሉ አስተዳዳሪ ቫላንቲን ሬዝኒቼንኮ ሚሳይሎቹ በፋብሪካውና በአቅራቢያው ባሉ ጎዳናዎች ላይ በመውደቅ ቢያንስ 3 ሰዎችን ገድለዋል፣ እንዲሁም 15 ሰዎችን አቁስለዋል ብለዋል። ከሟቾቹ አንዱ የአውቶቡስ ሹፌር ነበር። ገና ስራውን አጠናቆ ወደ ማከማቻው እየተመለሰ ሳለ በሚሳይል ተመታ ሲሉ የከተማው ምክር ቤት አባል ኢቫን ተናግረዋል። የድንገተኛ አደጋ አገልግሎት 2 ተሽከርካሪዎች መቃጠላቸውንና ሌሎች 10 ተሽከርካሪዎች ደግሞ ጉዳት ደርሶባቸዋል ብለዋል። በተጨማሪም የሚሳይል ጥቃት ፋብሪካውን በእሳት ያቃጠለው ከመሆኑም በላይ በአቅራቢያው በሚገኙ አፓርታማ ሕንፃዎች ውስጥም መስኮቶችን አፍርሰዋል። ከኬቭ በስተደቡብ በዲምፕር ወንዝ ዳርቻ በምትገኘው በክሬምኒቹክ ከተማ የአየር ድብደባ ሪፖርትም ተደርጓል። የዩክሬን ፕሬዝደንት ቮልዲሚር ዘለንስኪ ሁሉም ሰው የአየር ድብደባ ማስጠንቀቂያውን እንዲሰማ ሽፋን እንዲፈልግ አሳስበዋል። የሩሲያ ኃይሎች እኛን ለመጫን በማህበረሰባችን ላይ ጫና ለማሳደር ህብረተሰቡን ለማስፈራራት በዩክሬን ከተሞች ላይ ከፍተኛ ጉዳት ለማድረስ እየሰሩ ይገኛል ብለዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን የካቲት 4 ቀን ወረራውን ከጀመሩበት ጊዜ አንስቶ በሩሲያ ባህር ሰርጓጅ መርከብ በተወረወሩ
ሚሳይሎች በርካታ ንጹሃን እንደተገደሉ ዘለንስኪ ተናግረዋል። ይህ በእንዲህ እንዳለ ዩክሬን በአሁኑ ጊዜ ታዋቂ በሆኑት ምዕራባውያን መሳሪያዎች ሂማርስ እና ኤም 270 ሮኬቶች በመጠቀም ከሩሲያ ጋር በጦር ግንባር እየተፋለመች ትገኛለች ተብሏል። በአሜሪካ፣ ብሪታንያ፣ ጀርመን ድጋፍ የተደረጉ የተራቀቁ መሳሪያዎች ዩክሬንን ለማዳን እየጣሩ ይገኛል። ሆኖም ግን አብዛኞቹ የምዕራባውያን ዘመናዊ መሳሪያዎች በሩሲያ ሃይፐርሶኒክ ሚሳይል የአመድ ክምር እየሆኑ ይገኛል። ቭላድሚር ፑቲን ሰሞኑን በሰጡት መግለጫ አሜሪካና ተባባሪዎቿ ለዩክሬን የሚያደርጉት የጦር መሳሪያ ድጋፍ በቀጠለ ቁጥር በዩክሬን ላይ ከባድ ጉዳት መድረሱም ይቀጥላል በማለት ማስጠንቀቃቸው ይታወቃል። ነገር ግን ምዕራባውያን አሁንም የሚተማመኑባቸውን መሳሪያዎች ወደ ዩክሬን ማስገባት አላቆሙም። በተለይም አሜሪካ ሂማርስ የተሰኘውን ረጅም ርቀት ተምዘግዛጊ ሚሳይል ድጋፍ አድርጋለች። ይህ አሜሪካ ሰራሽ ሚሳይል በዩክሬን ክልል ብቻ ተገድቦ የሩሲያን ጥቃት ይመክታል ተብሏል። አንድ የዩክሬን ከፍተኛ ወታደራዊ አመራር በእነዚህ በምዕራባውያን መሳሪያዎች ድል እየቀናቸው መሆኑን ገልጸዋል። በሩሲያ ቁጥጥር ስር በገቡ በዩክሬን ግዛቶች ላይ በሩሲያ ኢላማዎች ላይ ጥቃት እየሰነዘርን እንገኛለን ብለዋል። ባለፈው ሳምንት ከ30 በላይ የሚሆኑ የሩሲያ ወታደራዊ የሎጂስቲክስ ተቋማት ወድመዋል በማለት ተናግረዋል። በዚህ ምክንያት የሩሲያ ኃይሎች የማጥቃት አቅም በእጅጉ ቀንሰዋል በማለት ገልጸዋል። በተመሳሳይ መረጃ ሩሲያ ከያዘችው የዩክሬን የኒውክሌር ማመንጫ ጣቢያ ላይ የጦር መሳሪያ በመጫን ላይ ናት በማለት የዩክሬን ባለስልጣናት ከሰዋል። የኬቭ የኒውክሌር ወኪል ባለስልጣን እንደገለጹት ሩሲያ የአውሮፓ ትልቁን የኒውክሌር ኃይል ማመንጫ ጣቢያ የሚሳይል መሳሪያዎችን ጨምሮ የጦር መሳሪያዎችን ለማከማቸትና በዩክሬን ዙሪያ ያሉትን አካባቢዎች ለማጥፋት እየተጠቀመች ነው ብለዋል። የኒውክሌር ማመንጫ ጣቢያው 500 በሚደርሱ የሩሲያ ወታደሮች እንደተወረረ ገልጸዋል። በደቡብ ምዕራብ ዩክሬን የሚገኘው ፋብሪካ ሩሲያ ከወረረችባቸው የመጀመሪያ ሳምንታት ጀምሮ በሩሲያ ቁጥጥር ስር የነበረ ሲሆን አሁንም በዩክሬን ሰራተኞች እየተሰራ ይገኛል። በሌላ መረጃ አውሮፓ ህብረት በሩሲያ ላይ ጣለው ከባድ ማዕቀብ እስከ ጥር 2023 መራዘሙን አስታውቋል። የአውሮፓ ህብረት 6 ሰፊና ከዚህ በፊት ታይቶ የማይታወቅ ማዕቀቦች ውጤታማነት ለመጠበቅና ለማጠናከር አዳዲስ የማዕቀብ እርምጃዎች ለመውሰድ በሚያስችሉት ጉዳዮች ላይ ተወያይቶ የጋራ ሀሳብ ላይ ደርሰዋል። በዚህም ህብረቱ በሩሲያ ላይ የተጣለው ማዕቀብ አዳዲስ ማዕቀቦች ተጨምረውበት ተጠናክሮ እንዲቀጥልና እንዲራዘም ከሚል ውሳኔ ላይ ደርሰዋል። የአውሮፓ ህብረት ኮሚሽን ፕሬዚደንት ኡርሱላ ቮን ደር ሌየን ሩሲያ በዩክሬን ላይ የምታደርገው ጦርነት ያለማቋረጥ ቀጥሏል። ስለዚህ እኛ ዛሬ የምናቀርበው ጠንካራ የአውሮፓ ህብረት ማዕቀብ በክሬምሊን ላይ እንዲጠናክር የበለጠ እንዲተገበር እስከ ጥር 2023 እንዲራዘም ነው ብለዋል። ሞስኮ ለጥቃቱ ከፍተኛ ዋጋ መክፈሉን መቀጠል አለባት ሲሉም የኮሚሽኑ ፕሬዚደንት በትዊተር ገጻቸው በሰፈሩ ጽሑፍ ላይ ገልጸዋል። የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይ ጆሴፍ ቦሬል በበኩላቸው የአውሮፓ ህብረት ማዕቀቦች ጠንካራና ከባድ ናቸው፣ ከፑቲንና ከክሬምሊን ጋር ቅርበት ያላቸውን አካላትን ኢላማ ማድረጉ እንቀጥልበታለን ሲሉ ተናግረዋል። የዛሬው ማዕቀብ የቡድን 7 አባል ሀገራትን ጨምሮ ከዓለም አቀፍ አጋሮች ጋር ያለንን የተቀናጀ አካሄድ ያንጸባርቃል ያሉት ቦሬል ከእነዚህም እርምጃዎች በተጨማሪ የንብረትም ሆነ የጉዞ እግድ ሊደረግባቸው የሚገቡ አካላት ካሉ ለምክር ቤቱ ሀሳብ አቀርባለሁ ሲሉም ተደምጠዋል። ይህ በእንዲህ እንዳለ ዜሌንስኪ ዓለም አቀፍ ማህበረሰብ ከቪኒቲሺያ ጥቃት በኋላ ሩሲያን አሸባሪ ሀገር ብሎ እንዲቀበል ጥሪ አቅርበዋል። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ በቪንቲኒሲያ የደረሰውን ጥቃት ተከትሎ በሰጡት መግለጫ የዓለም ማህበረሰብ ሩሲያን እንደ አሸባሪ መንግስት በይፋ እንዲቀበል ጥሪ አቅርበዋል። ሩሲያ ለዓለም አቀፍ ሕግ፣ ለአውሮፓና ለመላው የሰለጠነ ዓለም ያላትን አመለካከት አሳይታለች ሲሉ ዜሌንስኪ ተናግረዋል።
አክለውም ከዚህ በኋላ የሩሲያ የዩክሬን ጥቃት አስመልክቶ ልዩ ፍርድ ቤት በተሻለ ፍጥነት እንደሚያስፈልግ ማንም ሊጠራጠር አይችልም ብለዋል። የዜሌንስኪ አስተያየት የመጣው ሩሲያ ሐሙስ ዕለት የሚሳይል ጥቃት ከፈጸመች በኋላ ነው ተብሏል። በዚህ የሚሳይል ጥቃት ከተገደሉት 23 ሰዎች መካከል ከ10 ዓመት በታች የሆኑ 3 ልጆች እንዳሉበት ተገልጿል። ፕሬዚደንቱ የሩሲያ ሰለባ የሆኑት ለማካካስ በሁሉም የዓለም ሀገሮች የሚገኙ የሩሲያ ሀብቶችና ገንዘቦች እንዲወረሱ ጠይቀዋል። ፕሬዚደንት ዜሌንስኪ የሩሲያ ጥቃት በዩክሬን ተጠናክሮ ቀጠለ እንጂ አልቆመም ብለዋል። ሩሲያ በፈጸመችው የሚሳይል ጥቃት አንድ የነርቭ ሕክምና ማዕከል እንደወደመም ገልጸዋል። ፕሬዚደንቱ በሩሲያ የአየር ድብደባ ከሞቱት መካከል ሊዛ የምትባል የአራት ዓመት ልጅ እንዳለችና እናቷ አሁን በአስቸጋሪ ሁኔታ ውስጥ እንዳለች ማክለው ገልጸዋል። በሌላ በኩል በዩክሬን የሩሲያ ኃይሎች በሰው ልጆች ላይ የፈጸሟቸውን ወንጀሎች ባለሙያዎች መዝግበዋል ሲል ሲኤንኤን ዘግበዋል። የአውሮፓ የደህንነትና የትብብር ድርጅት ያወጣው አዲስ ሪፖርት እንደሚያሳየው በዩክሬን የሚገኙ የሩሲያ ኃይሎች የሚፈጽሟቸውን ድርጊቶች በሰው ልጆች ላይ የሚፈጸሙ ወንጀሎችን ደረጃ የሚያሟሉ ናቸው። ድርጅቱ የሩሲያ ኃይሎች ፈጽሟቸዋል ያላቸውን እርምጃዎች በዝርዝር እንደዳሰሰ ማስታውቋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።